ሃይ ጓደኞቼ እንደምን አላችሁ? ዛሬ ይዤላችሁ የመጣሁት ቪዲዮ ስለ ዙም አጠቃቀም ነው። ዙም የተለያዩ ግለሰቦች፣ ድርጅቶች፣ ዩኒቨርሲቲዎች አሁን ለተለያዩ ስራዎች የሚጠቀሙበት ሶፍትዌር ነው። በእንደዚህ አይነት አስቸጋሪ ወቅት ላይ ሰዎች ተገናኝተው ማውራት ካልቻሉ ለኢንተርቪው፣ ለትምህርት ወይም ለሌላ ስብሰባዎችን ለማካሄድ እንደዚህ አይነት ሶፍትዌሮች በጣም ትልቅ የሆነ ጥቅም አላቸው። ስለዚህ ይህንን አሁን ብዙ ሰዎች ሲጠቀሙ እናያለን። አንዳንዶቹ ደግሞ በጣም ሲቸገሩ እናያለን። ስለዚህ ይህንን ችግራችሁን ሶልቭ ያደርግላችኋል ብዬ ያሰብኩትን ይህን ቪዲዮ ይዤላችሁ ቀርብ ያለው ከመጀመሪያው እስከ መጨረሻ ድረስ ተከታተሉ። በእርግጠኝነት ጠቃሚ እውቀት ታገኙበታላችሁ። አሁን ወደዛው እንሂድ። የመጀመሪያ ነገር ምንድነው የምናደርገው? እዚህ ጋር አድረስ ባር ላይ ዙም ዶት ዩኤስ ብለን ኢንተርን ፕረስ እናደርጋለን። ዙም ዶት ዩኤስ ካልን በኋላ ወደ የዙም ዌብሳይት የመጀመሪያው ፔጅ ላይ ይወስደናል። እንግዲህ የመጀመሪያው ፔጅ ላይ እንደምናየው ሳይን አፕ የምትለው ቦታ ላይ መጥተን ክሊክ እናደርጋለን። ከዛ ይሄንን ዴት ኦፍ በርዝ እንድንሞላ ወይም ደግሞ የልደት ቀን እንድንሞላ ይጠይቀናል። እዚህ ጋር ወሩን እናስገባለን፣ የራሳችሁን ማለት ነው እንደፈለጋችሁ። ቀኑንም እንደዚህ እናስገባለን፣ አመቱንም እናደርጋለን። አሁን ኢሜል አድሬስ፣ የስራ ኢሜል አድሬስ ካለ በድርጅቶች ከሆነ አካውንቱን እየከፈትን ያለ ነው፣ ያን ኢሜል አድሬስ እናስገባለን። በድርጅቶች ካልሆነ እና በግለሰብ ደረጃ ከሆነ የጉግል አካውንታችንን መጠቀም እንችላለን፣ ወይም ደግሞ የፌስቡክ አካውንታችንን መጠቀም እንችላለን። በጣም ቀላሉና ለመጠቀም አስቸጋሪ የማይሆነው የጉግል አካውንት ነው። የጉግል አካውንታችንን እና በሱ ሳይን ኢን አድርገን ብለን ክሊክ እናደርጋለን። ከዛ ቀጥታ በጉግል አካውንታችን ገባ። ካሁን በፊት የኔ ጉግል አካውንት ኦልሬዲ ከዚህ ኮምፒውተር ላይ ሬጂስተር ተደርጎ ስለነበር በየትኛው ልግባ ብሎ አልጠየቀኝም። ስለዚህ ገባ። ቀጥታ ወደ ዙም ዌብሳይት ይዞን ገባ። አሁን እዚህ ይሄንን የመጀመሪያ ስቴፑን ሳይን አፕ ስቴፑን ካለፍን በኋላ ይዞት የምናገኘው ፔጅ ለምሳሌ አፕካሚንግ ሚቲንግስ ይለናል። አፕካሚንግ አሁን ወደፊት ልናካሄዳቸው ያሰብናቸውን ሚቲንጎች ስኬጁል ማድረግ እንችላለን። እዚህ ጋር ስኬጁል ኒው ሚቲንግ ስብሰባዎችን ስኬጁል ማድረግ እንችላለን። ስታርት ታይም እዚህ ጋር ቶፒክ እናስገባለን። ሚቲንግ አይዲ፣ የራሳችን ሚቲንግ አይዲ ያለ እሱ እናስገባለን ማለት ነው። ፕሪቪየስ ሚቲንግ ካሁን በፊት ኮንዳክት ያደረግናቸው የተካሄዱ ሚቲንጎችን የምናይበት ታይም ነው። ፐርሰናል ሚቲንግ እዚህ ጋር ነው ዋናው የኛ ኢንፎርሜሽን የምናገኘው። ፐርሰናል ሚቲንግ ጋር ስንገባ እዚህ ላይ ቶፒክ ለምሳሌ አሁን እንደምታዩት የአካውንትን ባለቤት ስምና ፐርሰናል ሚቲንግ ሩም ያሳየናል። ዋናው ሚቲንግ አይዲ እና ሚቲንግ ፓስወርድ እዚህ ጋር እናገኛለን። እቺ ሚቲንግ አይዲ ነው ለሰዎች ሴንድ ስናደርግ አብሮ የምትሄደው የሚቲንግ አይዲ እና ፓስወርድ እዚህ እናገኛለን። እንግዲህ ይሄን ይመስላል እዚህ ላይ ያለው ነገር። ከዚህ ቀጥሎ የምናየው ፕሮፋይል ነው። ፕሮፋይል ጋር ክሊክ ስናደርግ የራሳችንን ፕሮፋይል ኤዲት ማድረግ የምንችልበትን ሲቹዌሽን ያመቻችልናል። ያው እዚህ ጋር የምንፈልገውን ፕሮፋይል ማለት ኤዲት ማድረግ የምንፈልገው ላይ ኤዲት የምትለዋ ላይ በተለይ ክሊክ ስናደርግ ኤዲት ያደርግልናል ማለት ነው። ይሄን ይመስላል እዚህ ጋር ያለው ነገር። ሌላው ዙማችንን ከማይክሮሶፍት አውትሉክ ወይም ደግሞ ከክሮም ጋር ሊንክ ማድረግ እንችላለን። በቀላሉ ካላንደራችንን ስኬጁል ለማድረግ እንዲያመቸን ከአውትሉክ ጋር ወይም ደግሞ ከክሮም ጋር ዳይሬክትሊ ሊንክ እናደርገዋለን። ያን ለማድረግ እዚህ ለምሳሌ ክሮም ጋር እናድርገው ብንል ዳውንሎድ የምትለው ላይ ክሊክ እናደርግና ይሄው ክሮም ዌብ ስቶር ውስጥ ላይ ይዞን ይሄዳል። ዙም ስኬጁለር፣ ዙማችንን ስኬጁል የምናደርግበትን ኤክስቴንሽን ያመጣልናል። ካሁን በፊት ኦልሬዲ እኔ ኢንስቶል አድርጌ ስለነበር ቀጥታ ወደዛ ይዞን ይሄዳል ማለት ነው። አሁን ይሄን የመጀመሪያው ስቴፕ ነው። እሺ ከዚህ ቀጥሎ ዙም ዳውንሎድ እናደርግና ኮምፒውተራችን ላይ ኢንስቶል እናደርገዋለን። ወደታች ወረድ ብለን ዳውንሎድ የምትለውን ክሊክ እናደርጋለን። እዚህ ጋር ክሊክ ስናደርግ ቀጥታ ወደዚህ ፔጅ ወስደናል። እዚህ ጋር ይሄው ዳውንሎድ የሚል በተን አለ። እዚህ ላይ ክሊክ እናደርግና ሶፍትዌሩን ዳውንሎድ እናደርጋለን ማለት ነው። ዳውንሎድ ካደረግን በኋላ ኢንስቶል እናደርገዋለን። እንግዲህ ካሁን በፊት አካውንት ክሬት አድርገናል፣ ሳይን አፕ አድርገናል።
ስለዚህ ያን አካውንት ተጠቅመን ሰዎችን ወያይት እናደርጋለን። ስለዚህ ይሄው ጨርሷል። ኦፕን ለዋለው ኢንስቶል እንዲያደርግልኝ ማለት ነው። ኦሬዲ ካሁን በፊት ኢንስቶል ያደረኩት ይመስለኛል ነው ኮምፒውተር ላይ። እሺ ኢኒሻላይዝ ያደረገ ነው። ትንሽ እንጠብቀው። ያው አዲስ ሚቲንግ ማካሄድ ከመፈልገው እዚህ ጋር ኒው ሚቲንግ እንላለን። ካሁን በፊት የተሰጠን ሚቲንግ ካለ ጆይን እንላለን። ስኬጁል ሌሎችን ሰዎች ሚቲንግ ለማካሄድ ከሆነ ስኬጁል እንላለን። ለምሳሌ አዲስ ሚቲንግ ማካሄድ ከፈለግ ኒው ሚቲንግ ላይ ክሊክ ስናደርግ ይሄው እዚህ ጋር ያሳየናል። የሚቲንግ እንትናችን ፔጅን ያሳየናል። ከዛ በኋላ ይጠይቀናል። እዚህ ጋር ምንድነው የሚለው join with a computer audio ይለናል። እዚህ ጋር ክሊክ እናደርጋለን። ቴስት እያደረገው ነው። ይሰማል ይለናል። አዎ ይሰማል እንለዋለን። ክሊክ አድርገን ከዛ join with computer audio ይሄንና እንወጣለን። መጨረሻ ስንጨርስ ኢንድ ሴሽን እንላለን። ኢንድ ሚቲንግ ፎር ኦል ካሁን በፊት ያሉት ጆይን ለማድረግ ደግሞ የሚላክልን ሚቲንግ አይዲ እና ኔም ያስፈልገናል፣ ፓስወርድ ያስፈልገናል። ፓስወርድ ካለው ያንን የሚቲንግ አይዲ እዚህ ጋር እናስገባለን። ፓስወርድ ካለ ልክ ይሄንን አስገብተን ጆይን ስንል ፓስወርድ ሊሚትድ የተደረገ ከሆነ ፓስወርድ እንድናስገባ ይጠይቀናል። ፓስወርድ እናስገባለን። ከዛ ኔክስት ብለን ጆይን እናደርጋለን ማለት ነው። ከዚህ ቀጥሎ የምናየው ስኬጁል ማድረግ ነው። ፕሮግራማችን እንዴት ስኬጁል እንደምናደርግ እናያለን። ስኬጁል የምትለው በተለይ ክሊክ ስታደርጉ ይሄ የስኬጁሊንግ ታብ ይመጣል። እዚህ ጋር የሚቲንጉን ቶፒክ እንጽፋለን። ሚቲንጋችን ስለምንድን እንደሚያወራ የሚቲንጉ ቶፒክ እዚህ ጋር እንጽፋለን። ከዛ እዚህ ጋር ቀኑን እናስቀምጣለን። ስብሰባው ቀን መቼ እንደሆነ እናስቀምጣለን። እዚህ ጋር ሰዓቱን እናስቀምጣለን። ስብሰባው ሰዓት መቼ እንደሚጀምር እዚህ ጋር ዱሬሽን ማለት ለስንት ያክል ደቂቃ ነው ስብሰባው የሚካሄድ የሚለው ነው። ይሄ የምንጠቀመው ቤዚክ ፊቸር ወይም ደግሞ ይሄ ፍሪ ቨርዥኑ ስለሆነ እየተጠቀምን ያለ ነው። ማክሲመም ሰዓቱ ከ45 ደቂቃ ማክሲመሙ 45 ደቂቃ ነው የሚሆነው። ስለዚህ በጣም ከፍተኛ ከተጠቀምን 45 ደቂቃ የሚለውን ሴሌክት እናደርጋለን። ከዛ እዚህ ጋር ሚቲንግ አይዲ ይለናል። ሚቲንግ አይዲ ጀነሬት አውቶማቲካሊ ወይም ደግሞ ፐርሰናል ሚቲንግ አይዲ የሚል አለ። ጀነሬት አውቶማቲካሊ ካል ሲልክላቸው አውቶማቲካሊ ጀነሬት አድርጎ ነው። ግን እዚህ ጋር ፐርሰናል ሚቲንግ አይዲ የሚለውን ከመረጥን ኦልሬዲ አሳይን የተደረገውን ለምንፈልጋቸው የሚሳተፉ ስብሰባውን የሚሳተፉ አካላት ይሄን ሼር እናደርግላቸዋለን። እዚህ ጋር ሪኳየሪንግ ሚቲንግ ፓስወርድ ጆይን ለማድረግ ፓስወርድ ይጠይቃል። ቅድም ጆይን ስንል ሚቲንግ አይዲ ፓስወርድ ይላል። ያንን እዚህ ጋር ሪኳየር ሚቲንግ ፓስወርድ የሚለው ኦን ከተደረገ ጆይን የሚያደርጉ ሰዎች ፓስወርድ ይጠየቃሉ። ፓስወርዱን መስጠት መቻል አለብን፣ ሼር ማድረግ አለብን ፓስወርዱን። ያ ካልሆነ ግን ይሄንን ኦፍ ብናደርገው ነው ተመራጭ የሚሆነው። ምክንያቱም ለመግባት ፓስወርድ መስጠት ስለማይጠበቅባቸው ማለት ነው። ከዚህ ቀጥሎ የምናየው ቪዲዮ ነው። ቪዲዮ ኦን ይሁን ኦፍ ይሁን የሚለው ነው። የሆስት ቪዲዮ ሆስት ማለት ኢንቫይቴሽን የሚሰጠው አካል ነው። ፓርቲሲፓንትስ ደግሞ ፓርቲሲፔት የሚያደርጉ ስብሰባው ላይ ጆይን የሚያደርጉ አካላት የሆስት ቪዲዮ ኦን ነው። የፓርቲሲፓንት ቪዲዮም ባይ ዲፎልት ኦን ነው። እኛ ቪዲዮ አንፈልግም ካልን ግን ወይ ኔትወርካችን ደካማ ከሆነ ብዙን ጊዜ ኦፍ አድርገን እንልክላቸዋለን። እዚህ ጋር ኦዲዮ ይለናል። ቴሌፎን ኦዲዮ ማለት ያው ሰዎች በስልክ ጆይን ሊያደርጉን ይችላሉ። ሚቲንጉን በስልካቸው ሊካፈሉ ይችላሉ። ወይም ኮምፒውተር ኦዲዮ ደግሞ ካል አሁን በኮምፒውተር ለሚጠቀሙ በኮምፒውተር ብቻ እንዲጠቀሙ እንትን የሚለው ኦፕሽን ነው። ግን ሁለቱንም ኦፕሽን እናደርጋለን፣ ቴሌፎን ኤንድ ኮምፒውተር ኦዲዮ። ከዛ ስኬጁል የምትለዋን ክሊክ እናደርጋለን።
ስኬጁል የሚለው ላይ ክሊክ ስናደርግ ቀጥታ ወደ ጉግል አካውንታችን እንድንገባ ይጠይቀናል። የጉግል አካውንታችንን ያው እናስገባለታለን። የጉግል አካውንታችንን አስገብተን ፓስወርዱንም ያው እንሰጠዋለን። ኦልሬዲ ካሁን በፊት እኔ ፓስወርድ እና ጉግል አካውንቴ እዚህ ኮምፒውተር ላይ ሬጂስተርድ ሆኖ ስለነበር ነው ያልጠየቀኝ እንጂ የግድ ለምሳሌ አዲስ ኮምፒውተር ላይ ከሆነ ይሄን ሚቲንግ ክሬት ያደረጋችሁ ያላችሁት ይጠይቃችኋል። የግድ ያንን ማስገባት ይጠበቅባችኋል። አሁን እዚህ ጋር ቅድም ክሬት ያደረግነው የሚቲንግ ታይም ዴት ይኸው ታይሙ ይኸው ከ6 ሰዓት ለምሳሌ ከ12 ሰዓት እስከ 12 የበቃ እዚህ ጋር የተቀመጠው ታይም ዱሬሽን አለ። ታይም ዞን ኢስት አፍሪካ ታይም ዞን ነው። ከዛ ይሄንን እንግዲህ ሴቲንግ እንትን ብለን ከጨረስን እዚህ ጋር ኤዲት የሚደረግ ነገር ምናምን ካላለው ሴቭ እንለዋለን። ሴቭ እንላለን። ኤዲት ማድረግ የምንፈልገው ነገር ከነበር ኤዲት እናደርጋለን። ከዛ በኋላ እዚሽ ጋር እንመጣና አንድ ክሊክ ሌፍት ክሊክ አድርገን አክቹአሊ እዚህ ጋር መጣን እንደገና ኤዲት ማድረግ የምንፈልገው ነገር ካለ እዚህ ላይ ኤዲት እናደርጋለን። እቺን ክሊክ አድርገን ከሌለ ዝም ብለን ቀጥታ ወደ ኢሜይሉ የምንላክላቸው ኢሜይል እዚህ ጋር ኢሜይል ገስትስ ይለናል። ገስቶችን ኢንቫይት የምናደርጋቸው ገስቶችን ክሊክ እናደርግና የምንልክላቸውን ሰዎች ኢሜይል አድራሻ እዚህ ጋር እንጽፋለን። ለምሳሌ ለራሳችን ራሱ ያው ሳምፕል ስለሆነ እንደዚህ ለምንልክላቸው ሰዎች ኢሜይል አድራሻውን እንልካለን። ከዛ በኋላ ሜሴጅ ካለ ሜሴጁን እንጨምራለን። ዲር ኦል የፈለግነውን ነገር እንጽፋለን። ከዛ ኮንቴንቱን ከጻፍን በኋላ እዚሽ ጋር ሴንድ የምትለው ላይ ክሊክ እናደርጋለን። ሴንድ የሚለው ጋር ክሊክ ስናደርግ ሄደ ማለት ነው። ልክ በታይሙ ስኑዝ ያደርግላቸዋል ማለት ሪማይንድ ያደርጋቸዋል እንደ አላርም ማለት ነው። ይሄን ሚቲንግ አላቸውና በዚህ ሚቲንግ ጆይን አድርጉ የሚል አላርም ነገር ያሰማቸዋል። የዛኔ ሰዎች ቀጥታ ወደ ሚቲንጋቸው ይገባሉ ማለት ነው። ከዚህ ቀጥለን የምናየው ስክሪን ሼር ማድረግ ነው። ስክሪን ሼር ለማድረግ የምንፈልጋት እቺ ሚቲንግ አይዲ ስላለች እቺን አይዲ ኮፒ አድርገን እንወሰድና ስክሪን እንዴት ሼር እንደሚደረግ አሳያችኋለሁ። ቀጥታ ወደ ዙም ሚቲንጉ መጀመሪያ ሆም ፔጅ እንገባለን። ወደ ሆም ስንገባ እዚህ ጋር ሼር ስክሪን ሼር ስክሪን ማለት እኛ አሁን ከከፈትናቸው አፕሊኬሽኖች ውስጥ ለምሳሌ ስልጠና እየሰጠን ከሆነ ስልጠና የምንሰጥበትን ፓወርፖይንት ሊሆን ይችላል ወይም ሌላ ዶክመንት ካለ እሱን ሰዎች እያነበቡት በቀጥታ እንዲከታተሉት ለማድረግ ከፈለግን እኛ የከፈትነውን ፕሮግራም ሼር እናደርጋቸዋለን። ያ ማለት ሼር ስክሪን የከፈትነውን ስክሪን ሼር አድርገን እነሱም ላይቭ የምናስተላልፈው መልእክት በቀጥታ እንዲከታተሉት ማድረግ ይቻላል። ያንን ለማድረግ ነው። ስለዚህ ሼር ስክሪን የምትለው በተን ላይ ክሊክ እናደርግና ትንሽ እንጠብቀዋለን ሎድ አድርጎ እስከሚጨርስ። ከዛ እዚህ ጋር ምን ኢንተር ሼሪንግ ኪ ኦር ሚቲንግ አይዲ ሚቲንግ አይዲ እንጠይቀናል። ሚቲንግ አይዲ ማለት እዚሽ ጋር ቅድም ያስፈልገናል ብዬ ኮፒ ያደረኳት ማለት ነው። እዚሽ ላይ ያለችው ሚቲንግ አይዲ ኮፒ አድርገን እንወስድና ራይት እዚህ ጋር ፔስት እናደርጋታለን። ከዛ ይሄ ፔስት ካደረግን በኋላ ሼር የምትለዋን በተን ክሊክ እናደርጋለን። ሼር የምትለው በተን ክሊክ አድርገን ስንጨርስ ያሉ ስክሪኖችን የተከፈቱ ስክሪኖችን በሙሉ ያሳየናል። ከዛ ውስጥ የፈለግነውን ስክሪን ሼር እናደርጋቸዋለን ማለት ነው። አሁን እዚህ ጋር ወደ 3-4 ስክሪኖች አሉ። 1 2 3 4 ነገራቶች ተከፍተዋል። የምንፈልገውን ከነዚህ ውስጥ አንዱን ሴሌክት አድርገን ልክ ይሄን ለምሳሌ ቢሆን ሴሌክት አድርግና ሼር እላቸዋለሁ። ሼር ላለው ይሄ እንትን ይላል። ማቆም ስንፈልግ እዚህ ጋር እንመጣና ስቶፕ ሼሪንግ የምትለዋን ክሊክ እናደርጋለን ማለት ነው። ይሄ ይመስላል እንግዲህ እስካሁን የነበረው እዚህ ጋር ያው ቅድም አይተናል። አክቹአሊ አሁን ቪዲዮ ኦፍ ነው። እዚህ ቪዲዮውን ኦን ለማድረግ እዚህ ጋር ክሊክ እናደርጋለን። ልክ እንደዚህ ብዙ ጊዜ ኦዲዮ ላይ ኦዲዮም እንደዚሁ ሰዎች ኦፍ ይሆንባቸዋል። ያንንም እንደዚህ ሼር ለማድረግ የምንጠቀምበት ነው ኦዲዮን ለመስጠት። አሁን እዚህ ጋር ጆይን ዊዝ ኮምፒውተር ኦዲዮ ይለናል። ይሄንን ኦዲዮ ልክ ስልጠናውን ወይም ደግሞ ሚቲንጉን የሚሳተፉ አካላት በዚህ ኦዲዮ እንዲሳተፉ ማድረግ እንችላለን። እዚህ ጋር አሁን ሚዩት ይላል። ሚዩት ሲሆን ሰው ይናገራል፣ ግን ተመልካቹ እዛ ያለው አካል ሶስተኛ ወገን አያዳምጠውም። ስለዚህ እቺ ሚቲንግ እንትኗን አንሚዩት እናደርጋታለን። ቪዲዮ አሁን ክሎዝድ ነው። ይሄንንም እንደዚሁ ቪዲዮ እንዲኖረው ከፈለግን
ቪዲዮ ላይ ክሊክ ስናደርጋት ቪዲዮ ይመጣል። እዚህ ጋር ፓርቲሲፓንቶች እነማን ናቸው ያሉ ፓርቲሲፓንቶች የሚለውን እናያለን። እዚህ ጋር አሁን እንደገና ሌላ ሼር ማድረግ የምንፈልገው ካለ ይሄንን እዚህ ጋር ክሊክ እናደርጋለን። እንግዲህ ባጭሩ የዛሬው እንትን ይሄን ይመስላል። እንግዲህ እዚህ ጋር ሌላ ግልጽ ያልሆነ ወይም ደግሞ እንዲካተት የምትፈልጉት ነገር ካለ ኮሜንት ባር ላይ ብትጽፉልኝ የቀረውን ነገር አካትቼ ይዤላችሁ እመጣለሁ። ለዛሬ ያለን የቪዲዮ እንትን ይሄን ይመስላል። ሰብስክራይብ፣ ሼር እና ኮሜንት ማድረጋችሁን አትዘንጉ። ስለተከታተላችሁኝ በጣም አመሰግናለሁ። ደህና ሁኑልኝ ጓደኞቼ።